ያ ትውልድ ተቋም ከማንኛውም የፖለቲካ እንቅስቃሴ ነፃ ሆኖ የታሪክ ክብብሮች ይቀጥል ዘንድ ከሚሰሩ ወገኖች ጋር በመተባበር የያን ትውልድ የትግል ታሪክና የተከፈለውን መስዋዕትነት መረጃ ማሰባሰብ ትውልዱ በታሪክ ሲታወስ ይኖር ዘንድ መታሰቢያ ማቆምና በትግሉ የተለያየ ጉዳት የደረሰባቸውን የዚያና የዚህን ትውልድ አባላት መንከባከብን ተልዕኮ አድርጎ ይንቀሳቀሳል። ያ ትውልድ ተቋም ከሰኔ 28 እስከ 29 2004 ዓ.ም ተመረጠ። በሰሜን አሜሪካ ዳላስ በተካሄደው መስራች ጉባኤ ተመሰረተ ነው። በደርግ የትውልድ መመተር ቀይ ሽብርና ነጻ አርምጃ የተገደሉ ሰማዕታት መታሰቢያ ይሆን ዘንድ የተቋሙ ድረገጽ www.yatulid.org ወይም www.yatulid.com ነው። ያ ትውልድ ተቋም የዚያ ትውልድ ታሪክ ጸሐፊዎችን ያበረታታል፣ በተቻለው አቅምም እገዛ ያደርጋል። ያ ትውልድ ተቋምን በቋሚ አባልነት ወይም በደጋፊነት በመተባበር የመረጃ ምንጭ ለትውልዱ መታሰቢያ ያንጉ የተጎዱ ወገኖችን ይርዱ። ኢሜይል yatulid@gmail.com ስልክ ቁጥር 703 300 4302 USA